ቤዝ ኤዲቲንግ ላይ ለመማር ብዬ በጣም ተቸገርኩ። ቪዲዮ በጣም ረጃጅም እና ሰልሲ ናቸው። ለመማር ምቹ ያልሆኑ ናቸው። መፍትሄ ይኖራል? አዎ አውቃለሁ። በጣም ረጃጅም እና እንደሚያሰልች። ታዲያ እኔ መማር ያለባችሁና ማወቅ ያለባችሁን አሳያችኋለሁ። ሁሉንም ማወቅ ጎበዝ ያደርጋል። የሚጠቅማችሁን ለይታችሁ ማወቅ ነው ጎበዝና ብልህም ያደርጋችሁ። Don't study hard, study smart. እሺ፣ በመጀመሪያ የፎቶሾፕ ኤዲት እንዴት ተጀመረ? ይህን ማወቅ በቀላሉ ኤዲቲንግን እንድንረዳ ያደርገናል። ለምሳሌ በመጀመሪያ ክፍለ ዘመን እንዴት ባክግራውንድ ቼንጅ ይደረጋል የሚለውን ከተመለከተን ሁለት ፎቶዎችን እንይዛለን። ሳብጀክት ያለበትና ከባክግራውንድ የምንጠቀመው ማለት ነው። ከዛም በኋላ በመቀስ ቆረጥና ባክግራውንዱ ላይ አሚር በመቀባት ሁለቱም በመለጠፍ ባክግራውንዱ እንደዚህ የማመሳሰል ሂደት ይደረጋል። ይሄ አሁንም ድረስ ባክግራውንድ ቼንጂንግ በመባል እስካሁን የሚሄድ ነው። ስለዚህ የኋላውን መለስ ብሎ ማየት ያስፈልጋል። አንድ ጽሑፍ ለመጻፍ መጀመሪያ ፊደል ከዛም እያለ እንደሚቀጥለው ይህም ግድ ይላል። ስለዚህ ሂስቶሪካል የሆነ ከመጀመሪያ ፎቶሾፕ እንዴት እንደመጣ ከመጥኩ ፒዲኤፍ አለ። እዛ ላይ ገብታችሁ ማንበብ መማር ትችላላችሁ። ቴሌግራም ሊንክ ባዮ ላይ አስቀምጥላችኋለሁ። ቴሌግራም ላይ ለቀቀዋለሁ። እሺ፣ አዶቤ ፎቶሾፕ ፒክሰል ቤዝድ ለሆነ ፕላትፎርም ሲሆን ፒክሰል ማለት ፎቶን እስከ መጨረሻው ዙም ስናድር የምናገኘው አራት ማዕዘን የሚመስል በከለር የተለያዩ ነገሮች ነው። ይህም አንድ ፎቶ ለማንሳት ወይም ሜክ ለማድረግ የሚጠቅም ነው። እንዳትረሱት፣ በኋላ የሚጠቅማችሁ ነው። እሺ፣ አዶቤ ፎቶሾፕ ኮመን ዩዝ የሆኑ ነገሮች እንዘርዝር። Photo editing and retouching, color correction, blemish removal, object removal, background replacement, compositing, sharpening and blurring, adding effects, graphic design, creating logos and illustrations, designing web graphics, designing print materials, creating mock-ups, digital painting and art, creating digital paintings, illustrating, photo manipulation, web and UI design, creating website layouts and mock-ups, designing user interface UI elements, optimizing images for web use, reducing file size while maintaining quality. ላምፕ እነዚህ እንዴት መስራት ነው የሚችሉ እንመለከታለን። የአዶቤ ፎቶሾፕ አድቫንቴጆች ኢንዱስትሪያል ስታንዳርድ ከሰዎች ጋር አብሮ ለመስራት ሆነ ኮሚኒቲ ላይ ለመስራት ቅርብ ስለሆነ፣ powerful and versatile ለመስራት አመቺና ብዙ አማራጭ ያለው ስለሆነ፣ non distraction ኤዲቲንግ የራሱ መዋቅር ስላለው ሊረብሽ በማይችል ሁኔታ የተሰራ ነው። extensive resources አብዛኛው ሰዎች ተጠቃሚ ስለሆኑ በቀላሉ ቲፖችንና ፕሪሴቶችን እናገኛለን። constant updates ያለመቋረጥ መሻሻል ስለሚታይበት። እሺ፣ ዲስአድቫንቴጁ ደግሞ subscription model የሚያስከፍለው በጣም ከፍተኛ መሆኑ፣ steep learning curve ማስተር ለማድረግና ለመማር ጊዜ የሚጠይቅ መሆኑ፣ resource intensive ጥሩ ኮምፒውተር የሚፈልግ መሆኑ፣ raster based limitations በፒክስል ቤዝድ ስለሆነ ውስንነት ሊያጋጥም ይችላል። እሺ፣ በቀጣይነት እንዴት መስራት እንደምንችልና እንዴት እንደምንጠቀመው በደንብ አብራራላችኋለሁ። በአጭሩ በቀላሉ አሳያችኋለሁ። በመጨረሻ ፎቶሾፕ በመጠቀም እንዴት ብር መስራት እንደምትችሉ እነግራችኋለሁ። ይቆየን። see you soon።